አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 7 በዚች ቀን የከበሩ ፊሊሞን እና አብላሪዎስ በሰማዕትነት አረፉ። ይህ ፊሊሞንም የአንዲናው ገዥ በሆነ በአርያኖስ ፊት አዝማሪነት ይጫወት ነበር። ከአዝማሪው አብላሪዎስም ጋር እርስ በርሳቸው ወላጆች ሆኑ። ለክብር ባለቤት ክርስቶስም ስለ ስሙ ምስክሮች ሊሆኑ ተስማሙ። አዝማሪው ፊሊሞንም ልብሱን ወስዶ ለአብላሪዎስ ሰጠው። እርሱም የአብላሪዎስን ልብስ ለብሶ ወደ መኮንኑ ወደ አርያኖስ ገብቶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ተመልክቶ አዝማሪው አብላሪዎስ እንደሆነ አሰበ። በፍላጻም እንዲነድፉት አዘዘ። ያን ጊዜም አዝማሪው ፊሊሞን መሆኑን አውቆ እጅግ ተቆጣ። ደግሞ አብላሪዎስን እንዲነድፉት አዘዘ። ሁለቱንም ነደፏቸው። አንዲት ፍላጻም ወደ መኮንኑ ተመልሳ ዓይኑን አወጣችው፣ እጅግም አሰቃየችው። የከበሩ ፊሊሞንና አብላሪዎስ ግን ገድላቸውን ፈጽመው የሕይወት አክሊልን ተቀበሉ። በረከታቸው ከኛ ጋር ለዘላለሙ ትኖር አሜን። በዚህችም ዕለት ጻድቅ ንጉሥ ቴዎድሮስ አረፈ። በረከቱ ከኛ ጋር ለዘላለሙ ትኖር አሜን። በዚህች ዕለት ደግሞ ቅዱስ ቴዎዶስጦስ በሰማዕትነት አረፈ። እርሱም ከገላትያ ሀገር የሆነ በምክርና በተግሣጽ አምልኮተ እግዚአብሔርንም በማጽናት ያደገ ነው። ወደ ከሃዲ መኮንንም ሄደው የክርስቲያን ወገን እንደሆነ ነገር ሰሩበት። መኮንኑም አስረው እንዲያመጡ ታዘዘ። ቅዱሱም ይህን በሰማ ጊዜ ሳይዙት ወደ መኮንኑ ሄዶ መኮንኑንና የረከሱ ጣዖታቱን ረገመ፣ ዘለፋቸውም። መኮንኑም እርሱን በማስፈራራት ሆኖ የስቃይ መሳሪያዎችን ሁሉ አሳየው። ለጣዖታት እንዲሰዋ በመሸንገል አስገደደው። ቅዱሱም ስለ ድንቁርናው ረገመው፣ ዘለፈውም። ከዚህ በኋላ የውስጥ ዕቃው እስከሚታይ ሰቅለው ጎኖቹን ይሰነጣጥቁ ዘንድ መኮንኑ አዘዘ። ከዚያም ወደ ወህኒ ቤት የጨምሩት ዘንድ ደግሞ አውጥተው በእንጨት ላይ እንዲሰቅሉት፣ ቁስሎቹንም እንዲያድሱ፣ ጎኖቹንም እንዲሰነጣጥቁ አዘዘ። እርሱ ግን መኮንኑ የሚያመጣውን ስቃይ እንደ ኢምንት አደረገው። በክብር ባለቤት በጌታችን ክርስቶስ በፍቅሩ ፍላጻነት ልቡ ተነድፏልና ዓይኖቹም ወደ ላይ ይመለከቱ ነበር። መኮንኑም ብርታቱን ባየ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። ቅዱስ ቴዎዶስጦስም የራሱን መቆረጥ ሰምቶ እጅግ ደስ እያለው ወጣ። ወደ እግዚአብሔርም ሲጸልይና ሲማልድ እንዲህ አለ። የክብር ባለቤት ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ከተከታተለኝ ክፉ ነገር ሁሉ አድነኸኛልና በጠላትነት የተነሱብኝንም ወደ ገሃነም አወረድካቸው። እኔንም ከሞት በር ከፍ ከፍ አደረከኝ። ይህንንም ብሎ በሰገደ ጊዜ ወታደሩም የቅዱስን ዓይን ይሸፍኑ ዘንድ መሸፈኛ አመጣ። ቅዱሱም ይህ ሞትን ለሚፈሩ ነው፣ እኔ ግን በክብር ባለቤት በጌታዬ ኢየሱስ ክርስቶስ ስም ሞትን አልፈራም አለ። ወታደሩም ሰይፉን መዞ የከበረች ራሱን ቆረጠ። የሰማዕትነትንም አክሊል ተቀበለ። በረከቱ በላያችን ትደር ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 8 በዚህች ዕለት የእንዲናው መኮንን ቅዱስ አርያኖስ በሰማዕትነት አረፈ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ አምለሰ ጸምዱከ ዘልፈ ለዓለም በብተወከፍ ዜኔት የመጽሐፍ እንተ ደሰከ እግዚኦ ጸሪቀ ሙሉ ተከፈ ላቡ ብላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰበኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ጉባኤ ዛቲ መካን እስከ ደገ ሊቅ ወኑ ህፃን ለህፃፎ በክርታስ ወለዛ ጻፎ ዘርስ ወለ አምቦ ስርጎ ሳዲስ ወለ ሰማ ቃሎ በስነፈስ ጸሎተሙ ማርያም አረቂተ ኩሉ እንባስ ወሬ ማረነ ኢየሱስ ክርስቶስ በቅዱሳኑ ጸሎት ጠብቀን በረከታቸው ከኛ ጋር ትኑር። ኦ አምላክነ በከመ ምድር ተከባኮ በከመ አምሳነ አብረዘ ሰማያት